ሰላም ጤና ይስጥልኝ ውድ የተከበራችሁ የኢትዮ ማራኪ ቻናል ቤተሰቦች፣ በያላችሁበት በሀገርም በውጭም ያላችሁ ሰላም ፍቅር ለእናንተ ይሁን እያልኩ በአዲስ ርዕሰ ቪዲዮ መጥቻለሁኝ። በድጋሚ እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ መላ የክርስትና እምነት ተከታዮች በሙሉ። ፋሲካ እንግዲህ እንዴት ነበረ? እስኪ በኮሜንት አሳውቁኝ፣ በየቤታችሁ እንዴት አሳለፋችሁ? እኛ ጋር በጣም አሪፍ ነበር፣ እግዚአብሔር የተመሰገነ ይሁን። እናንተ ጋም ሁሉ ሰላም፣ ሁሉ መልካም እንደሆነ ተስፋ አደርጋለሁ። እናም በድጋሜ ለመላው ለክርስትና እምነት ተከታዮች መልካም የትንሣኤ በዓል ይሁንልን፣ በዓሉ የሰላም የጤና ይሁንልን እላለሁ። እንግዲህ ውድ የተከበራችሁ አድማጭ ተመልካቾች ዛሬ ይዤላችሁ የመጣሁት ሁላችን የምናውቀው የምናከብረው ለድሆች ሩጦ የሚደርስ ወንድማችን ተሞሽሯል። ያያዘ ልደታን እንግዲህ የማያውቅ ያለ አይመስለኝም፣ ሁላችሁም ታውቁታላችሁ። ነብሱን ይማርና ደግሞ የቴዲ ቡናማውም የቅርብ ጓደኛው ነው። እንግዲህ ያያዘ ልደታ በዛሬው ዕለት እንግዲህ በፋሲካ ተሞሽሯል ማለት ነው። የደስታው ተካፋይ ለመሆን እንኳን ደስ ያለህ ለማለት ወደ እናንተ ልናካፍላችሁ ብቅ ብለናል። እንኳን ደስ ያላችሁ እንድትሉት ጋብዘናችኋል ማለት ነው። የቴዲ ቡናማ ጓደኛም ብቻም ሳይሆንም እንዲሁም በጣም በበርካታ ስራዎቹ ከአርቲስቶች ጋርም ይሁን ከአርቲስቶቹ ውጭም ይሁን ብዙ ስራዎችን እየተባበረ በመስራት የድሆች አባት ነው። አዲስ ቤቶችንም አድሶ በማስረከብ ይታወቃል። እንዲሁም ደግሞ ከውጭም ራሱ ሆነው ይህንን ገንዘብ አድርስልኝ ቢባልም አደራውን የሚወጣ በጣም ታማኝ ወንድማችን ነው። ሌላው ይቅርና በዚህ ሰሞን እንኳን ራሱ በቴዲ ቡናማው መቃብር ላይ ሲያለቅሱ ያየናቸው አንዲት እናት ልጃቸው ከአረብ ሀገር መታ ያው ትረዳቸው ነበረ፣ እዛም እያለች ከሀገርም ገብታ ማለት ነው። ግን በመሀል ሳይታሰብ ሞተችባቸውና ልጆቻቸውን እስከ ጉድፍቻ ድረስ እስከ መስጠት የተንገላቱ መቃብር እየሄዱ በማልቀስ የሁሉንም ልብ የነኩ እናት ነበሩ። እንግዲህ ነብሱን ይማርና የቴዲ ቡናማ አውልትም ያው በሕይወት እያለም ድሆችን ይረዳ ነበር፣ ሙቶም እየረዳ እንዳለ የሁላችን ምስክር እያየ ነው ነው። እናም እንግዲህ ለዚች እናትም ከውጭ አንዲት እህታችን 100 ኪሎ ጤፍ ገዝተ ስጥልኝ ተብሎ እንኳን በታማኝነት ወስዶ የሰጠ ታማኝ ወንድማችን ነው። እውነት እንደሱ አይነቱን ፈጣሪ ያብዛልን፣ እንደዚህ ለህዝቡ፣ ለወገኑ፣ ለሀገሩ የሚያስብ ማለት ነው። እናም ያያዘ ልደታ በጣም ጠንካራ ወንድማችን ነው። ከቴዲ ቡናማው ጋም ከሌሎችም ጋም በመስራት ይታወቃል። አሁንም እየሰራ ነው። ረጅም እድሜ ጤና ይስጥልን። እናም እንግዲህ ከሁለት ወር ጾም የሁዳዴ ጾም ቆይታ በኋላ በትናንትናው ዕለት ፋሲካ ተፈቷል። ፋሲካን እንግዲህ ምክንያት በማድረግም ልክ ቴዲ ቡናማው በህይወት እያለ የጎዳና ልጆችን ሰባስቦ በማብላት በማጠጣት በጣም የተቸገሩትን በመርዳት ይታወቃል። በርካታ ስራዎችን ሲሰራ ልክ ያያዘ ልደታም ያው ቴዲ በህይወት እያለም አንድ ላይ እንደዛ ነው የሚሰሩት። ቴዲም ቢሞትም ያው ህይወት ትቀጥላለች እና ትዳሩን እንግዲህ ጎዳናዎችን ሰብስቦ በማብላት በማጠጣት እንደዚህ ደስ በሚል ሁኔታ ጋብቻውን ፈጽሟል ማለት ነው። በጣም ደስ ይላል። እግዚአብሔር ረጅም እድሜና ጤና እስከነ ባለቤቱ ይስጥልን። የአብርሃም የሳራ የተባረከ ጋብቻ ይሁን ማለት እንፈልጋለን። እውነት ድሆችን እንደዚህ በመርዳት የሚያስደስት ነገር የለም። አንዳንድ አርቲስቶች የሚሆን ከአርቲስቶች ውጭም የሆኑ አንዳንድ ሀብታም ሰዎች የእዩልኝ የወቁልኝ ልታይ ልታይ ነገር በጣም በርካታ ወጪዎችን አድርገው እርስ በራሳቸው ሀብታም ለሀብታም የሚበላሉበት እና የሚጠራሩበት እይታ ነበረ። ነገር ግን እንደዚህ ደግሞ እግዚአብሔር ልባቸውን የከፈተ ወደ እግዚአብሔር ልባቸው ያቀና ድሆቹን የሚያስቡ ልክ እንደነ ያያዘ ልደታም ወይም ቴዲ ቡናማው እና የመሳሰሉ እንደዚህ ደግሞ ድሆችን ሰብስበው ሲያበሉ ደግሞ በጣም ደስ ይላል። ብዙዎቻችንም የእነሱን አርአያ ልንከተል ግድ ይላልና በጣም ደስ የሚል ነገር ነው። ያያዘ ልደታ እስከ ውድ ባለቤቱ በጣም ጥሩ ነገር ነው ያደረጉት። ሁላችንም ከሱ ጥሩ ነገር ቀስመናል ብዬ ገምታለሁ። እናም የተከበራችሁ አድማጭ ተመልካቾች በአጠቃላይ እንግዲህ ስለ ያያ ልደታ ያለው ይህን ይመስላል በአጭሩ ማለት ነው። እናንተም መልካም አስተያየታችሁን ጻፉለት፣ መልካም ጋብቻ እንድትሉት ጋብዘናችኋል ማለት ነው። ሌላው በመጨረሻ የቴዲ ቡናማ እጮኛ ህዊ በትናንትናው ዕለት ልደቷ ነበረ። እንግዲህ ልደቷን በማስመልከትም አጠር ያለ መልእክት በፌስቡክ ላይ አስተላልፋለች።
ልቤን አልጎዳውም፣ ከምንም ጊዜም በላይ እጠነቀቅለታለሁ። ያንተ ቦታ መኖሪያም እሱ ነው፣ የኔ ልብ አፈቅርሃለሁ ስትልና እንዲሁም ደግሞ ጓደኞቿ የቴዲም የእሷም ተሰባስበው ደግሞ ልደቷን እንደዚህ አክብረውላታል ማለት ነው። ያው እሱ ቢኖር እጅግ መወር ደስ ሲል ነበረ፣ ነገር ግን እግዚአብሔር ስላልፈቀደው በመካከሉ አጎሏል ማለት ነው። ነገር ግን እንዳይሰማት ጓደኞቿ ደግሞ ያልሆኑላት ነገር የለም። በጣም ደስ የሚል ነገር ነበር፣ ደስታን ለመመለስ ያደረጉላት ነገር ማለት ነው። እናም ያስተላለፈችው ተጨማሪ መልእክት፣ እናንተ ለእኔ ያልሆናችሁት እኮ የለም፣ ብቻ ምንም አልላችሁም፣ ምንም ለማለት ቃላትም ድፍረትም የለኝም። ሰው ማለት ሰው በጠፋ ሰዓት ሰው የሚሆን ነው። ሳትሰለችሁ ሁሉንም ሆናችሁልኛል። ፈጣሪ ሁላችሁ ሁላችሁንም ይጠብቅልኝ ስትል ልብ የሚነካ መልእክቷን አስተላልፋለች። በጣም ያሳዝናል። ቢኖርና ደስ ብሏ ብታከብር የኛ ምኞታችን ነው። የቴዲ ቡናማው ሞት ለእሷ ብቻም ሳይሆን ለመላው ኢትዮጵያን ልብ የሰበረ ቅስም የሰበረ ነበረና እግዚአብሔር ነፍሱን ይማረው። ለህዊም እግዚአብሔር ጨምሮ ጨማምሮ መጽናናቱን ይስጣት። እንዲሁም መልካም ልደት እንኳን ተወለድሽ ማለት እንፈልጋለን በድጋሜ። እናም ውድ የተከበራችሁ አድማጭ ተመልካቾች የነበረኝ ቆይታ ይሄን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለቻናል አዲስ ከሆናችሁ ቤተሰብ ሆኑ። በሌላ ደግሞ ጠቃሚ አስተማሪ ቪዲዮ ተመልሼ እስከመጣ ድረስ በሀገርም በውጭም ያላችሁ በሙሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችን ኢትዮጵያ ህዝቦቿን ሰላም ያደርግልን፣ ፍቅር ረድኤቱን በረከቱን ፈጣሪ ያድለን። እንዲሁም በድጋሜ ደግሞ ለክርስትና እምነት ተከታዮች በሙሉ መልካም የፋሲካ በዓል ይሆንላችሁ ይሆንልን። ለእህት ወንድሞቼ የእስልምና እምነት ተከታዮችም መልካም የረመዳን ጾም ከሳምንት በኋላ ይፈታል፣ ለዛ ቀን ያድርሳችሁ። እንዲሁም በውስጥ መስመር ደግሞ የእስልምና እምነት ተከታይ ሆናችሁ እህት ወንድሞቼ እንኳን አደረሰች ለፋሲካ በዓል ብላችሁ መልካም ምኞታችሁን ስለገለጻችሁልኝ ከልብ አመሰግናለሁ። እናንተም ለረመዳን ፍቺ በሰላም ያደርሳችሁ እላለሁ። የዛሬ ርዕሴን ከዚህ ቋጨው። ሰናይ ጊዜ።